በመቀጠል ሽልማት የምንሰጠው ለኦሮሚያ ብሔራዊ ክልል መንግስት ርዕሰ መስተዳድር ለአቶ ሽመልስ አብዲሳ ይሆናል። ወደ መድረክ ንብጥሩን እንጋብዛለን። አቶ ሽመልስ አብዲሳ፣ እንግዲህ የካባ ሽልማት የባህላዊ አልባሳት የፍሬም ሽልማት ነው የተሰጣቸው የሚገኘው። ሁለተኛ እንዳይመለሱ ለማድረግ እዚሁ መልእክት አስተላልፈውልን እንዲሄዱ በአክብሮት እንጠይቃለን። ያው ብዙዎቻችሁ እንግዲህ ይሄንን ሽልማት ስታዩ ወይ ደግሞ ስትሰሙ በጣም ለማመን ይከብዳል። እንግዲህ የአማራ ክልል በአዴን ማለት ነው ለአቶ ሽመልስ አብዲሳ ሸልሟቸዋል፣ ካባ ሸልሟቸዋል። እና እንደዚህ ካባ የረከሰበት ጊዜ እኔ አይቻላቅም እውነቱን ለመናገር። እንደው በደፈናው ለመውቀስ ፈልጌ አይደለም በአዴንን፣ ግን አንድ ሁለት ነጥብ ለማንሳት ያህል ራሳቸው ኢህአዴጎች ወይ ደግሞ በአዲሱ ስማቸው ብልጽግና ይህ ጳጉሜ ወር ከአንድ እስከ አራት ነው አምስት የቅርታ ጊዜ ነው ብለው ነበረ። ማስቀደም የሚችሉት ነገር ነበረ። ትዝ ካላችሁ ለሰላሳ ምናምን ደቂቃ የአማራን ህዝብ እንደዚሁም ሌላውን ህዝብ በተለይ አማራን ህዝብ በሾልኮ በወጣው ድምፅ ውስጥ ሲል የነበረው ታስታውሳላችሁ። ያልተናገረው ነገር የለም። አማርኛ እንደዚህ ነው፣ አማርኛ ሞቷል፣ እየሞተ ነው፣ ኦሮምኛ እየበለጠው ነው፣ አባይን ተሻግረን ማሳመን የምንችለውን አሳምነን ኮንቪንስ አድርገን ያላመነውን ደግሞ ኮንፊውዝ አድርገን መተናል ብሎ በጣም በጣም ብዙ አስቀያሚ የሆኑ ነገሮች ተናግሯል። የአማራን ህዝብ ለዚህ ነገር ይቅርታ ማለት ሲችል በዚህ ይቅርታ ጊዜ ብለው በራሳቸው በሰየሙት ወር እኔ ምን አይነት ቀል እንደተጀመረ አላቅም። ሸልመውታል። እንደዚሁም ደግሞ ባለፈው ሀጬ ሲገደል መቼም ደሙ ሳይደርቅ ሻሸመኔ፣ አርሲ ነገሌ፣ እንደዚሁም የተለያዩ ሀረርጌ ላይ ደሙ ሳይደርቅ በተለይ በተለይ አማርኛ ተናጋሪው በተለይ ደግሞ ዘሩ አማራ የሆነ ሰው እንደዛ በጭካኔ ሲጨፈጨፍ እንዳልነበረ ያ ደም እንኳን ሳይደርቅ ለዛ ደም እንኳን ይቅርታ ሳይጠይቅ ዛሬ ተቆርቋሪ መስሎ ሄዶ ካባ ሲያለብሱት በጣም በጣም ያስደነግጣል። እኔ እጅግ ምናልባት ብዙ ነገር ስለ ብአዴን ተብሏል፣ ግን ይሄ የመጨረሻው ለእኔ በተለይ በክልሉ ላላችሁ ሰዎች ድምፅ ሲሰጥ ወይ ደግሞ ፈጣሪ ፈቅዶ እንግዲህ ምርጫው ሲመጣ ይሄንን ብአዴን የተባለ ፓርቲ ምናልባት ከዛ ክልል ሙሉ በሙሉ ማስወገድ አለባችሁ ብዬ ነው የማምነው። ለምን እንጃ። የሰደበህን የገደለህን ያሰቃየህን በእሱ አመራር ጊዜ የሆነውን ሁላችን እናውቃለን፣ መድገም አይጠበቅብንም። ይሄንን ገዳይ አምጥተ እንደ ጀገና እንደተከበረ ሰው ካባ አልብሰ አደማምቀህ መጥቶ ደግሞ የአማራና የኦሮሞ ህዝብ አንድ ነው ብሎ ቀልዶ ተናግሮ አስር ደቂቃ ነው ከመድረክ ወርዷል። ይሄንን ሰው ራሱ በፈጠረው ወይ ደግሞ ራሳቸው በሰየሙት እንኳን በዚህ በጳጉሜ ወር ለሆነው ለተገደሉት ለተጨፈጨፉት ይቅርታ ሳይጠይቅ ሌላ እንደዚህ አይነት ፕሮግራም አዘጋጅቶ መሸለም ለእኔ በቃ ፌዝ ነው። የአማራ ህዝብ ላይ በክልሉ ህዝብ ላይ እንደ መቀለድ ነው። ይሄ የመጨረሻው ፌዝ ነው። ህዝቡን እንደማያቅ እንደማያስተውል አድርጎ ቆጥሮ ነው ይህን ነገር የሚደረገው። ወይ ደግሞ ሌላው መላምቴ ምንድን ነው? ይህ ሁሉ አማራ ኦሮሚያው ሲጨፈጨፍ ያ ሁሉ በደል ሲደርስ አብረው ነው ያደረጉት ማለት ነው። አብረው ተባብረው ነው ይህንን ነገር ያደረጉት ማለት በእጃ ዙር አንድ አይነት ፓርቲ ውስጥ ስላሉ ይሄ ነገር ለራሳቸው የፖለቲካ ጥቅም ያገለግለናል ብለው ካልኩሌት አድርገው ይህን ነገር ወይ ፈጽመውታል። ያለበለዚያ በምንም ተአምር ህሊና ያለው ሰው ትላንትና እንደዛ ከእግር እስከ ጥፍራቸው ድረስ ሙልጭ አድርጎ አዋርዶ የሰደባቸውን ሰው ካባ አያለብስም። እንደዚሁም የክልል ህዝብ የሚሉት ህዝብ እንደዛ ተጨፍጭፎ በዚህ ሰውዬ ስር ነው ህዝቡ የተጨፈጨፈው። ለዛ ነገር ይቅርታ ሳይጠይቅ ለተናገረው ነገር ይቅርታ ሳይል
አምጥተ የአማራ ዋና ከተማ ላይ ላይቭ ቴሌቪዥን ላይ የአማራ ቴሌቪዥን ላይ ካባታ ለብሰዋል። እንግዲህ ፍረዱ። እኔ ምናልባት ስሜታ ይሆኜ ሊሆን ይችላል፣ እናንተ ግን ፍረዱ። የአዲስ አበባ ተከታታዮች እንደዚሁም ይህን ቪዲዮ የምትመለከቱ በጣም ነው የሚያሳዝነው። የተያዘው ቀልድ ነው፣ እውነት ነው። አሁን በተለይ ብልጽግና ፓርቲ ጭራሹኑ ከኢህአዴግ ከድሮ የራሱ ኢህአዴግ ናቸው፣ ግን ስማቸውን ታርጋቸውን ቀይረው መጥተው ከነበረው ህወሓት ከነበረው ኢህአዴግ በጣም በአጭር ጊዜ ውስጥ እየባሱ ነው የመጡት እና ምንም አይነት እውነት እርግጥ ነው ፖለቲካ ውስጥ እውነት የለም። ነገር ግን እንደው አንዳንዴ እንደው ትንሽ እንኳን አይንም በጨዋ አጥቦ እንደው ዝም ብሎ መጥቶ መሸለም እነሱ እንኳን ልሸልም ሲሉት እሱ ለምን ሄዶ እንደተሸለመ አይገባኝም። ካልሆነ ጠቅላይ ሚኒስትሩ እንግዲህ ሂድና ይህን ነገር አድርግና በመሀል የተፈጠረውን ሳታስበው ያየው ቀርተው ያወጡብህን ሚስጥር በዚህ መልኩ ምናልባት ህብረተሰቡን ልታስረሳው ትሞክራለህ ብለው መክረውት ትእዛዝ ተቀብሎ ሂዶ ሊሆን ይችላል እንጂ እኔ በህሊናው ካለ ማፈር አለበት እና ይሄን ነገርም አይ አልፈልግም ብሎ መተው ነበረበት። ይሄ ቀልድ ነው። በጣም ለማንኛውም ሙሉን የቪዲዮ ንግግሩን አማራ ቲቪ ላይ ታገኙታላችሁ። በጣም ያናድዳል። ስሙትና የራሳችሁን ደግሞ ኮንክሉዥን ስጡ። በዚሁ ወደ እነ ጀዋር መረጃ ወስዳችኋለሁ። የፌዴራል የመጀመሪያ ደረጃ ፍርድ ቤት የእነ አቶ ጀዋር መሐመድ የዋስትና ጥያቄ ውድቅ አደረገ ይላል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት በዛሬው ዕለት የእነ አቶ ጀዋር መሐመድ ንዋ የዋስትና ጥያቄ ውድቅ አድርጓል። አቶ ጀዋር መሐመድ እና አቶ በቀለ ገርባን ጨምሮ 10 ተጠርጣሪዎች ላይ አቃቢ ሕግ መስከረም 8 ከፍተኛ ፍርድ ቤት ክስ እንዲመሰረት ችሎቱ ውሳኔ አስተላልፏል። አቃቢ ሕግ ሐምዛ አዳነ፣ ሸምሰዲን ጣሃ፣ መለስ ድሪባ እና ቦና በተባሉ 4 ተጠርጣሪዎች ላይ ደግሞ በ5 ቀናት ውስጥ ክስ ይመሰረታል ብሏል ችሎቱ። ዘገባውን ያገኘ ነው ከኢቢሲ ነው። ስለዚህ የዋስትና ጥያቄው ውድቅ ሆኖባቸዋል። አቶ በቀለና አቶ ጀዋር ማለት ነው መስከረም 8 ክስ እንዲመሰረትባቸው ችሎቱ ውሳኔ ያስተላልፏል ማለት ነው። የሚገርማችሁ ነገር ከዚህ በኋላ ነው እንግዲህ ምህረትም ከተደረገ ምህረት የሚደረገው ለአቶ በቀለና ለአቶ ጀዋር፣ በተለይ ለአቶ ጀዋር በጣም እንዲደረግ የተለያዩ ነገሮች እየተደረጉ ነው ያሉት። የተለያዩ ነገሮች ተደርገዋል። የአስራ ቲቪ ባለሙያዎች ባልደረቦች እነ በላያ ዛሬ ከ3 ጓደኞቹ ጋር ሆኖ 4ቱ እንግዲህ የዋስትና መብታቸው ተጠብቆላቸዋል በ10,000 ብር ማለት ነው እንዲወጡ በዋስ። ስለዚህ አዝማሚያው እንደዚያ ይመስላል። ምናልባት መስከረም ሳይጠባ እነ ጀዋር በምህረት ሊፈቱ ይችላሉ የሚል እምነት አለኝ። ትክክል ላልሆን ይችላለው፣ ግን እንደዛ እየተባለ የተለያዩ ወሬዎች እየሰማን ያለ ነው። ለማንኛውም ጊዜ ለኩሉ ጊዜ ሁሉንም ያሳየናል። እስቲ አስተያየታችሁን በአቶ ሽመልስ አብዲሳ የካባ ሽልማት እና እንደዚሁም በአማራ ክልል ባለው አስተዳደር ላይ ሀሳባችሁ ስጡኝ። እንደዚሁም በምህረቱ ላይ አዲስ አወቶች ነን። እንደተለመደ በሌላ መረጃ እስከማገኛችሁ ድረስ በያላችሁበት ሰላም ሁኑልኝ፣ ጤና ይስጥልኝ። አመሰግናለሁ።